ዘርፌ፣ ምን ነው ቆየሽ? እንደውትዬ ስኳሩና በርበሬ ቤቱ እኮ የተራራቁ ናቸው። ስኳሩ ከጋሽ ጫኔ ቤት በስተግራ ነው ያለው፣ በርበሬውን ደግሞ ከኛ ቤት በቀኝ ወደ ላይ ነው ያለው። እሺ ይሁን እናቴ። በይ ቶሎ ገባ ብለሽ ምሳ ነገር ስሪላቸው። አቤት ልጅነታችን እንዴት ደስ ይላል! ይህን ዳቦ እናትህ ናት የደፋችሁ? አይ እትዬ። አዎ በአንድ ጡጦ እኮ ነው ያደግ ነው። አይ ጫኔ፣ በአንድ ጡጦ አልከው? ያንተንም ወተት ሙልጭ አድርጌ የምጠጣው እኔ ነበርኩ ብትል ነው የሚያምርብህ። አይ እሱ እኮ አባትህ ለጨዋታ ብለው ነው እንደዚያ ያሉት። ደግሞ ዲሽታጊና የሚለውን ዘፈን እንዴት እንደሚወዱት ትዝ ይልሃል? በጣም በጣም ወንድማማቾች በላቸው። እኔ ራሱ ስሰማው ሆዴን እንዴት ያባባኛል መሰለ። እኔስ ብትል ቆይ እኚህ ማን ናቸው? ቅምቅም አያቴ ናቸው እኮ እኚህ። አዎ ምን ነው? እስቲ ፎቶውን አውጣው። ምንድን ነው? ቆይ ጠብቀኝ፣ አንድ ነገር ከቤት ይዤ ልምጣ። ምን ነው? ምን ሆናችሁ? እኔም አላምንም። ምንድን ነው እሱ? ተናገሩ እንጂ። ለካ የእኔን ቅምቅም አያት ቅንድቡን የላጨው ያንተ አያት ነው አይደል? ለካ ከቅምቅም አያቴ አፍንጫ አጣማሚ ጋር ነው ዛሬ ቡና የምጠጣው። ምን ምንድን ነው የምትቀባጠሩት? ለካ ቡና እያልክ የምትጋብዘኝ በካፊል ልቤን አፈንድተህ ከምድር ልትላጨኝ ነው። አዎ ለካ ዘርህ ጠማማ ነው። አንት ጠማማ! ወይኔ ጫኔ ደበሌ፣ ከዚህ በኋላ በሬ እንዳትደርስ አይንህን እንዳላይ። ምን እንደተፈጠረ አልገባኝም። እና ምን ይጠበስ? እና ነው ያልሽው? ከዚህ ከዘር ጠማማ ጋር ነው እንዲ አብሬ የበላሁት የጠጣሁት? ወይኔ ወቸው ጉድ! የደላው ያልበላውን ያካላል ያገሬ ሰው። አንቺ ፖለቲካው መች ገባሽ? ቆይ ይሄን አስመሳይ ልኩን ነው የማሳየው። ይሄን ድንቁርና ስፖንሰር ያደረገላችሁ አለመማር ነው። ተማርም ብለው ካልተማሩና አለመማርን እንደ ትልቅነት እያወደሱ ከሚፈላሰፉ ምች የሆኑ ሰዎች ራሳችሁን ጠብቁ። ዳውን ዳውን ለጫኔ! ዳውን ዳውን ለጫኔ! ዳውን ዳውን ለጫኔ! ዳውን ዳውን ለጫኔ! አላላችሁ? ዳውን ዳውን ለጫኔ! ዳውን ዳውን ለጫኔ! የተከበራችሁ ወንድሞቼ፣ ይህ አፍንጫ ሰባሪ ባንዳ ከዚህ በኋላ ዳግም እጁን እንዳያነሳ አከርካሪውን ለማለት እጃችሁን ሰብሰብ አድርጋችሁ ሁላችሁም አፍንጫችሁን ስበሩ። የራሳችንን ነው እንዲህ የምንሰብረው? አዎ የራሳችንን። እነዚህ ወራዶች ናቸው ለዚህ ጠባሳ ያበቁን። ግን እኮ እኛው የራሳችንን ከሰበር ነው ራሳችንን ጠባሳውን ለራሳችን የምንሰጠው። ሰውዬ ከህዝቡ ጋር አንድ ላይ ነህ ወይስ አይደለህም? አይ ሀሳቡ ስላልገባኝ ልጠይቅ ብዬ ነው። ጥያቄ የሚያበዛ ባንዳ ብቻ ነው። አለቀው። ገብሰኛው ዲያስፖራውን እያደራጀህ ነው? ክብሩ ይስፋ፣ ክብሩ ይስፋ። እያደራጀው ነው። ያው መዋጮውን በባንክ ሬት ነው የምልክልህ። ችግር የለውም። ደግሞ ላይቭ ግባና በቪዲዮ ህዝቡን አንጫጫው። እሺ፣ ይህ አሁን ልገባ ነው። ጥሩ፣ በቃ ቻው። ሰላም፣ እንዴት ናችሁ? አለን አለን። ያው ለጦርነት እየተዘጋጁ ያሉት የአፍንጮ ግንባርና የኩል በቃይ ነጻነት ግንባር ተፋጠዋል። የአፍንጮዎቹ ግድም መረጃዎች ደርሰውኛል። እኛ ኩል በቃኞች ጀግኖች ነን። እጅ ሰተን የማናውቅ እንኳን በጥይት በግልምጫ ጠላትን የምንጥል ነን። ሰርፕራይዝ ንግድ ዶግ ጌት አፕ ቢች ጌት አፕ ራይት ናው። አረ አረ፣ ኖ በእናት አትተኩስ እባክህ። ኖ ዳዷ ኖ ድሽድሽ። ኦኬ ዴን ጌት አፕ ቢች ራይት ናው. Get out! God damn, dog! Take a look at this shit. This nigga got a high phone. What kind of phone is this, bitch? Take this shit, man! Take this shit! God damn!
አረ ወይኔ የሰው አለ ወይኔ ላይፍ ላይ ነው ለካ ጀግና ነንኛ በለው ገንጥለው እጅ እንዳሰጥ This is 911 what's your emergency Zaytukit They kill my car they come down they give my life Sir relax So one Zay or many Zay ወዴት ነው? በርበሬ ልገዛ ነው። በዚህ በኩል አቶ ጋሜ እንድታልፍ አይፈቅዱም። እንዴት? ይሄ ቅንድብ መላጭ ሙሉ ከተማውን የገዛ መሰለው እንዴ? ዝበላተ አርሆድ ምከድበት ሄድ። ጻኔ ምን ነው? ምን ሆንክ? ምን በርበሬ ቤት እንዳልሄድ ባልሽ በጉልበተኞች እገዳት አለብኝ። ምንድነው እሱ? ለምንድነው መንገዱን በሰፈር ዱር ያዘጋኸው? ለባንዳዎች ብቻ ነው የተዘጋው። እኔ ምለው እናንተ ሰዎች ጭራሽ ለየላችሁ እንዴ? ጭራሽ ብለብለ መንገድ መዝጋት ባለፈው በተወደደና 3 የደሃ ቤት በሚሰራ ሲሚንቶ ይሄን የሚያክል አፍንጫ በሬ ፊት ለፊት አምጥተህ ደነቀርክ ዘማቲው አንተኛው ስብድ ስንት ሴት ለመዋቢያ ሊገለገልበት የሚችለውን ቅንድብ እንደ ጠንቋይ ቤት ሳር ቆልለ ምን ለመሆን ያሰብክ ነው እንደው ምን አለ ለጥፋት በመሰበስቡት ገንዘብ ዕውቀትና ልቦና ያላቸውን ሰዎች ቀጥራችሁ መሰረታዊ ችግር ብትፈቱበት ወራዶች ናችሁ ግደለው አረ ግደለው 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 አረ ግደለው ግደለው ሲጋም ግደለው ግደለው ዘጋም ከነተው አርቲስት አቃልጤ ምን መሃል ላይ ሆነ ተውረገረጋለ ለማን ነው የምደግፈው እኔ ህዝብ ወደም ያፈጭበት ሰላም ካለ ፍቅር የሚለው ሲንግል ይለቀቃል ጦርነት ካለ ደግሞ ግደለው አልበም ይለቀቃል አይገርም ለሰላም ሲንግል ነው ያለው ለጦርነት ደግሞ ሙሉ አልበም አያቃልጤ እንዴ ጫኔ ራስን ሳቱን ለኩሰ ሰው ለምን ውሃላ መጣም ትላለ ቀዳዳ አንተ እንደውም የጫኔ ደጋፊ ነህ እንዴት ባክህ ይኸው አንዱ ተቀባይ ቅንድብ የለውም አረ እኔ በዘንድሮ ማትሪክ ፈተና ብርሃኑ አልነጋሲ ላይ ነው ቅንድቤን በምርጫ ፈተናው የጨረስኩት ተስፋና ስራ ስታጣ ደግሞ አመጻመጹን ፈለግ ታደርግና ትቀላቀላለህ ወይ ታባላለህ ወይ ትበላለህ ኦ መለየት አቃተን እኮ ጃል በጣም እንጂ ማን አናገራ አንተን ባንዳ እኔ ኮሉ መረጃ አድርሶኛል ሰውየው በደንብ ነው ማቆ ማንን ጫኔናዋ የትምርት መረጃው ምን እንደሆነ እንኳን አናውቅም እሱን ተው የውጪ ላይ ደሙ ማስረጃ አለ ቢ ማይነስ ነው የሚለው ቢ ማይነስ መቼ ነው ዛቻ ጋር ላይ ፀሐይ ወጣ ኤ ፕላስ ደም ያለው ሰው ምናገኘው እንዴ This is God damn. እኔ ምለው ታልባ 180 ታልባ 360 አለ ነበር እንዴ? ምን ባክሽ አንዱ እዛ ይሰራይ ነበር ሰውዬ ግማሹን ተስገብግቦ ይዞት ሄደ። ተስማምተው መስራት መች ያውቁና? አሃ ልክ እንደናንተ ናቸውዋ። እስቲ ልስማበትተኝ ባይሆን ቡናው ከፈላ አቀብኝ። ጎሽ እጅሽ ይባረክ። አረ በፈጣሪ ምንድነው የሰጠሽኝ? ስኳር የለም እንዴ? ታዲያ መንገዱን ዘግታችሁ እርስ በርሳችሁ ትዋጋላችሁ እንዴት አስፔዛን ንግዛ ታዲያ ወይኔ ደሞ ድካም ተጫጭኖኝ ነበር ግን በቃ ያባቶቻችንን ታሪክ እንዲባ እንዴት አከስሙት የፎቶኩ አንድ ትንሽ የታሪካችን መስኮት ናት የታሪክ መስኮቶች ብዙ ናቸው የሰው አይምሮ ደግሞ ከደጉ ይልቅ በመጥፎ ነው አጨልቆ ማየት የሚፈልገው ግን ካንክርዳዱ ደግሞ የሚያፈራው ዘር ይበዛል መልካም ታሪካችንም እንደዚህ ውብ ነው እሱን ተንተርሰን ነው አባቶቻችን ያሻገሯችሁ እናንተም ልጆቻችሁን የማሻገር ኃላፊነት አለባችሁ አንተ ሰማኸኝ አልኩት ተይኝ እስኪ በእናትሽ እንዴ ሂስትሪው ከዚህ ወንበዴ ጋር ደሞ ምን ትሰራለህ ዲሽታጊና ሂስትሪው በእናትህ እሱን ዘፈን እንዳትለው ጫኔ ወንዲሜ አረተው ጋሜ እሂቴ ማሌት ወንዲሜ እሱን ስሰማ ሰላም ሰላም ይለኛል በእናትህ ታዲያ ኦ በእናትህ እያልኩ ማኒኒ ይጠቅማል መዴባ ደቢ አዳም ወንዲሚ ነው እጭ ሆዴን አታባባው በእናትህ ጫኔ ወንዲሚ ነው አትጃጃል ይቅር ተባባል ድንቁሪናን ኢራ ቀርጌታል በቃ እሺ ትቻለሁ ናግባ ጫንዬ ይቅርታ ጫንዬ ምን ነክቶኝ እንደሆነ አላውቅም እኔም በጣም ይቅርታ ለማይረባ ነገር ተፋሽተን ነበር አው እኔ ጥላቻ ፍንጫና ጸጉር ከቦታው አንስተን ለልጆቻችን ኳስ ሜዳ እንሰራበታለን እሺ ግን ምን ሆነ ነው እንደዚህ ቢጫ ይሆንከው በርበሬ ለማ በዚህ ከባድ ጊዜ እርድ ብቻ ነው መበለው ወይ እኔ ማነሽ ዘርፌ ቀዮ ጣምጭለት
እንደው አንተ ስንት ሰው አስጨረስክ? 1,000,000 ከኔ እንኳን ትንሽ ነው፣ 800,000 ብቻ ነው። ይቅርታ ወንድሜ ይቅርታ። እኔም ይቅርታ ጫኔ ይቅርታ። ማን ነው ደግሞ አሁን? ውደደው አራ ውደደው ውደደው ፍቅር ነው አራ ፍቅር ነው ፍቅር ነው ውደደው አራ ውደደው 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 እስቲ ውደደው። እንደኔ አቋም ያለው ሰው ነው የሚመቻችሁ። አይ የጀማሪ ነገር አንተም ስትታሽ ይገባሃል። ይመቻችሁ። ማን ነው ካርቶን ውስጥ ያስገባው ይሄን ሰውዬ? እኮ ተቀበለው ማይኩን ፋካ አጥጥ አጥጥ